يمدمر تولد أبي أحمد. مئراف سمنت أديسو يمدمر تولد بحرياتنا ملياك ألمات أديسون تولد مردات عندك اللي سابوت شلو ياندانو تولد يراسو ملكنا مليا بحريات ألوت بعند تولد دوستي ألو سابوت بالجنة النابوت أثنت دمياتو يميال فوبت بغونا كفاقات أميوت እድሎችን እና ችግሮች ተመሳሳይ በመሆናቸው ባህሪያቸውም ተቀራራቢ ይሆናል። በተጨማሪም አካባቢያዊ ሀገራዊና ለማቀፋይ ሁኔታዎችን ተጋርተው ስለሚያልፉ የህይወት እይታቸውም ተመሳሳይ ይሆናል። ተጽዕኖ ፈጣሪ ክስተቶችና ግለሰቦች በትውልድ ቀረጻ ላይ ያላቸው ተጽዕኖም ከፍ ያለ ሊሆን ይችላል። ከአራት አመታት በፊት ለውጡ ሲከሰት እድሜያቸው በ10ዎቹና ከዚያ በታች የነበሩ ታዳጊዎችን ያንድ ዘመን ትውልድ ልንላቸው እንችላለን። ምንም እንኳን ገና የራሳቸውን መንገድ መርጠው የራሳቸውንም ኑሮ ኖረው ጠባያቸውን ባናውቅም ከነርሱ በፊት ከነበረው ውላልባው ትውልድ በብዙ እንደሚለዩ አያጠራጥርም። ከለውጡ በፊትና በኋላ ያሉት ጥቂት አመታትም ከ66ቱ አብዮትና ከ83ቱ ለውጥ በላይ ትውልድን የመቅረጽና የመፍጠር ኃይል እንዳላቸው ምን ነው። የትውልድ ገና ተሰርቶ ያላለቀ እንደመሆኑ መጠን ከነርሱ ቀድመን ያለን ትውልድ አንዱ ኃላፊነታችን በዚህ ትውልድ ላይ በጎ አሻራችንን ማኖር ነው። በዘመነ መደመር የተፈጠረው አዲስ ትውልድ የኢትዮጵያንና የአፍሪካን መጻኢ ዕጣ ፈንታ የመወሰን ዕድል ያለው ሀገራችንና አህጉራችን በከፍተኛ የህልውና ፈተናዎች ባሉበት ታሪካዊ ዘመን የተፈጠረ ነው። ምናልባት ካሁን ቀደም በኢትዮጵያ ውስጥ ተፈጥሮ ያለፉትን ትውልዶች ሰይሞ አቅዶና ተጨንቆ ተጠቦ በመኮትኮት ለመቅረጽ ያሰበ የቀደመ ትውልድ ያለ አይመስለኝም። አዲሱን የመደመር ትውልድ ለመረዳት በከፊልም ቢሆን ያሳየ ያለውን ጠባይ በመደመር ሳቤ በሚገባ ተቀርጾ ሲወጣል ሊያሳይ የሚችለውን ባህሪያት መመልከት ያስፈልጋል። የትውልዱን መልክና ጠባይ ከሚወስኑ ኃይላት መካከል በመደመር ዘመን የኢትዮጵያችን ቅርጽና መልክ ምን ይመስላል ወይንም ምን ሊመስል ይገባዋል የሚለውን ሐሳብ ማጤን ያስፈልጋል። የአዲሲቱ ኢትዮጵያ ዋንኛ ባለቤት የሆነው የመደመር ትውልድ ከቀደመው ትውልዶች የተለየ እንደሚሆንም ነው። የመደመር ዘመኗ ኢትዮጵያ ህብረ ብሔራዊ አንድነት ያለባት፣ የወንድማማችነት እሴት የጸናባት፣ የሲቪክ ባህል የጎለበተባትና ቀጠናዊ ትስስር የጠነከረባት ሆናለች። ህብረ ብሔራዊ አንድነቷ እውነተኛ ፌዴራሊዝምን ተግባሪ፣ ብዝሃ ማንነትን አቃፊና ብዝሃ ልሳንን አስተናጋጅ ይሆናል። ሌላውን እንደራሱ የሚመለከት ብሔሩንና ሀገራዊ ብሔርተኝነትን ያስታረቀ፣ የትናንቱን በጎ ነገር ይዞ የትናንቱን ስህተት የሚያርም፣ ትናንትን ከዛሬና ከነገ ያስማማ በእነዚህ ጉዳዮች የልህቃንን ስምምነት በማምጣት ሀገራዊ መግባባትና እርቅን የሚያሰፍን ትውልድ ይፈጠርባታል። በስምምነትና በመግባባት የጋራና አስታራቂ ህጎችን በመፍጠር የሚገነቡ ተቋማት ሰላማንና ብልጽግናን ያረጋግጡላታል። የጎረቤቶቿን ሰላምና እድገት እንደራሷ የምትመለከት፣ በጋራ ለማደግ ያለ ማካሄድን የምትከተል፣ በንግድና በሌሎች ኢኮኖሚያዊ እንቅስቃሴዎች ለመተሳሰር የምትሻ፣ ቀጠናዊና ሀገራዊ ግንኙነቶቿን በመደመር መርህ የምትመራ ሀገር ትሆናለች። አዲሷ ኢትዮጵያ ስትፈጠር አብራት የሚመጣው ትውልድ የሀገሪቱን ህልም እውን የሚያደርግና የዘመናት ምኞቷን ከማሳካት ጋር የተጣጣመ ይሆናል። የመደመር ትውልድ መለያ ባህሪያት ከሆኑት መካከል አዲስ ነገርን ለመማርና ለማወቅ ያለ ጥልቅ ጉጉት፣ በምክንያትና በሐሳብ የበላይነት ላይ ተመሰረተ ጥልቅ የውይይት ባህል፣ ውበትን የማድነቅ ልማት፣ ለሰብአዊ ክብር ቅድሚያ የመስጠት አኗኗር፣ በሁለንተናዊ አርበኝነት የሚገለጥ የሀገር ፍቅር ስሜት ጎልቶ የሚወጣበት ይሆናል። የትውልዱን ባህሪያት ለመገንባት ካለፈው የተላለፉ አፍራሽ ባህሎችን በመተው ካለፈው የተወረሱትን በጎ ወረቶች ለማስቀጠል ጥረት ያደርጋል። እነዚህም ላለሙበት ዓላማ መስዋዕት መሆን፣ ከፍተኛ ሀገር ወዳድነት፣ ሰፊ የመሰረተ ልማት ስራዎችና ታላላቅ ፕሮጀክቶችን ደፍሮ የመስራት ወረቶች ናቸው። የመደመር ትውልድ ዋንኛ ባህሪያት ጥበበኝነት ነው። ይህም መልከ ብዙ መገለጫዎችና ከትውልዱ ጋር የሚዋሃድበት ሂደቶች ኖሩታል። ጥበብ እንደ ባህል ኢንዱስትሪ። ባህልን ያጠኑ ሊቃውንት የተለያዩ ትርጓሜዎች ሰጥተውታል። በአጠቃላይ ባህልን ለመተርጎም ከመሞከር ይልቅ የሚይዛቸውን ነገሮች ማሳየት የተሻለ መሆኑን አጥኚዎቹ ይገልጣሉ። ባህል በውስጡ ቋንቋን፣ አለባበስን፣ የአኗኗር ዘይቤን፣ የጥበብ ዘርፎችን፣ አስተሳሰብን፣ የሥነ ምግባር ደንቦችን፣ የእምነት ስርዓቶችን፣ መጠቀሚያ ቁሳቁሶችን እና የመሳሰሉትን የሚይዝ የሰው ልጅ የተከማቸ ሀብት ነው። ከዚህም በመነሳት ባህል የሰው ልጆች የኑሮ ቅርጽ ነው ማለት እንችላለን። መብላት፣ መጠጣት፣ መዝናናት፣ ማሰብ፣ መስራት፣ መናገር ወዘተ የዕለት ተዕለት የኑሮ ክዋኔዎች በየትኛውም የዓለም ዳርቻ በሰው ልጆች የሚከወኑ ጥቅል የኑሮ ይዘቶች ሲሆኑ እነዚህን የሚከወኑበት ቅርጽና የክዋኔዎቹ ጠባይ ግን ከቦታ ቦታና ከጊዜ ጊዜ ይለያያል። ይህንን የክዋኔዎቹን ቅርጽና ተገባበር ነው ባህል የምንለው። አብዛኞቹ ባህልን ያጠኑ ሊቃውንት በሚከተሉት መገለጫዎች ይስማማሉ። ባህል በተፈጥሮ የሚገኝ ሳይሆን የሚለመድ ሀብት ነው። ባህል ግላዊ ሳይሆን ማህበራዊ ነው። ባህል ከትውልድ ትውልድ ተወራራሽ ነው። ባህል የሰው ልጆችን ማህበራዊ፣ ሃይማኖታዊ፣ ስነ ልቦናዊ፣ ሞራላዊ፣ ቁሳዊና ቴክኖሎጂያዊ ፍላጎቶች ማሳኪያ ነው። ባህል በብዙሃን ዘንድ የሚጋሩት እንጂ በግል ባለሀብትነት የሚይዙት አይደለም። ባህል የሚጠራቀም እንጂ በአንድ ዕለትና በአንድ ዓመት የሚፈጠር አይደለም። ባህል የሚሻሻል እንጂ ቆሞ ቀር አይደለም። በፍጥነትም ይሁን በአዝጋሞት እየተሻሻለ ወይም እየተለወጠ ይሄዳል።
بحال يتدرجنا سرعات يلونه ويم بتلي أيو سرعات وش يتجنبا عند تعلق أمرنا بحال بتلي أيو تمرتوش ما كان ينتهي مقلتنا بحال وان نام السارو وانقانو بحال يسول جوتشن قسق قاسي ممرا معكف ندف ويم كارتانو مالتن شلالة بجيوغرافي زرف كارتا ود عند بوتا لمدرسي من نقوازد بتمن قديم يعمل أكتسيون بحال سنل دقمو يسول جوش تول دوسكي موتو درسي ميكتلوت يجيزي كارتانو مالتن شلالة እያንዳንዱ ድቅርጽ በህይወታችን ውስጥ የማናውቀው አዲስ ቦታ እንደማለት ነው። አንድ የማናውቀው ጫካ ውስጥ ደርሰን ከጫካው የምንወጣበት ካርታ እንደሚያስፈልገን ሁሉ ባህል ደግሞ የማናውቀው ዛሬን የምናልፍበት ግልጽ የህይወት ካርታ ነው ማለት እንችላለን። አንድ ጣላቅ ማዳም ሲደርስ ወይም ሲጎለምስ ምን ማድረግ እንዳለበት የሚያውቀው ካሁን በፊት ጎልምሶ ስለሚያውቅ አይደለም። ይልቁንም በየት በኩል መጓዝ እንዳለበት የሚረዳው ባህል የተባለውን ካርታ ይዞ ነው። የሰው ልጆች የግል ህይወት መንገድ እንዳላቸው ሁሉ የጋራ ህይወት መንገድ አላቸው። የግል መንገድ የግለሰብን ማንነት ሰብናና ጠባይ የሚቀርጽ ሲሆን የጋራ ህይወት መንገድ ደግሞ የትውልድን ማንነት ወይም ጠባይ ይቀርጻል። ይህ የጋራ ህይወት መንገድ ባህል ይባላል። ባህል የሰው ልጆችን ቁሳዊና መንፈሳዊ ክዋኔዎችና ግዙፍና ረቂቅ ሐሳቦች ሁሉ የሚያጠቃልል ሰፊ ማዕቀፍ ነው። በየለቱ የምንገለገልባቸው ቁሳቁሶች፣ የምንመረባቸው ሐሳቦች፣ የምንከውናቸው ስነ ስርዓቶች ሁሉ በባህል ማዕቀፍ ውስጥ የሚጠቃለሉ ናቸው። በአጠቃላይ የሰው ልጆች ያኗኗር ቀለም ወይም መልክ የድርጊታቸውና የሐሳባቸው ስልትና ዘይቤ የየለት ክንውኖቻቸው ማስፈጸሚያ ካርታ ባህል ነው ለማለት እንችላለን። ባህል እንዲህ ያለ ሰፊና የሰው ልጆችን የኑሮ መንገድ የሚያመለክት ጉዳይ ቢሆንም በተጽዕኖ አድማሱና በተለያዩ አይነቶች ሊከፋፈል ይችላል። በዚህ አውድ ትኩረት የምንሰጣቸው የባህል አይነቶችን ገጠር ፈጠር ባህልና ከተማ ፈጠር ባህል ብለን ልንለያቸው እንችላለን። ገጠር ፈጠር ባህል በዋናነት ከትናንት ጋር ብቻ የሚተሳሰር ነው። ገጠር ከከተማ ገጠሪነትም ከከተሜነት በፊት የተፈጠረ የሰው ልጅ አኗኗር ዘይቤ ነው። በመሆኑም ያንድን ማህበረሰብ ጥንታዊ ባህል በዋናነት የምናገኘው ወይም በጥንት ቅርጹና ሁኔታው የምናገኘው በገጠር ነው። ገጠር ፈጠር ባህል የትናንትና ስልትና ቀለም ከመጠበቅ ጋር የሚገናኝ አኗኗር ስልት ነው። ገጠር ፈጠር ባህል ትናንት የምንጠቀምባቸውን ቁሳቁሶች፣ ሐሳቦች፣ ቴክኖሎጂዎች፣ አለባበሶች፣ አመጋገቦች፣ የመጠቀሚያ ቁሶች፣ እሴቶች፣ የሥነ ምግባርና የሞራል ህጎች ጠብቆ የሚሄድ ዝንባሌ ያለው የባህል አይነት ነው። በባህሪው ቶሎ የመለወጥ አዝማሚያ የሌለው በተጽዕኖ አድማሱም በአንድ ውስን ስፍራ ላይ የሚኖር ማህበረሰብን ብቻ የሚያጠቃልል በአመዛኙ ከጥንታዊ አኗኗር ጋር ትስስር ያለው ነው። የአካባቢ፣ የቋንቋ፣ የብሔር፣ የሃይማኖት ውዘተ ማንነቶች በዚህ ገጠር ፈጠር ባህል ምክንያት የሚገነቡ ናቸው። ከተሞች የሰው ልጅ የስልጣኔ ውጤቶች ናቸው። የሰው ልጅ ሲሰለጥን አኗኗሩን ለማመቻቸት ስርዓቱን ለማቀላጠፍና የተለያዩ የኑሮ መልኮችን ለማግባባት ሲል ከተሞችን ይፈጥራል። እነዚህ ከተሞች ደግሞ ያስተዳደር፣ የንግድ፣ የእምነት፣ የትምህርትና የኪነ ጥበብ ማዕከላት ይሆናሉ። እነዚህን ማዕከላት ለመፍጠርና ለመጠቀም ሲሉ የተለያዩ አይነት ማህበረሰቦች ከተለያዩ አካባቢዎች ይመጣሉ። በዚህ የተነሳ ከአንድ ማህበረሰብ የተሻገረ ባህል ይፈጥራሉ። ከተማ ፈጠር ባህል የምንለው በአንድ ሀገር ወይም ከዚያም ባሻገር የተጽዕኖ አድማስ ያለው በተለያዩ አካባቢዎች የሚገኘውን አብዛኛውን ህብረተሰብ የሚያስተሳስር የጋራ የህይወት ስልትና መንገድ ማለት ነው። ከተማ ፈጠር ባህል ከአንድ ሀገር ኢኮኖሚያዊና ፖለቲካዊ ሁኔታዎች ጋር በእጅጉ የተሳሰረና ገጠር ፈጠር ባህሎችን የተሻገረ የጋራ ባህል ነው። በዋናነትም የመስፋፊያ ማዕከሉ ከተሞች ናቸው። በተለያዩ አካባቢዎች የሚገኙ ገጠር ፈጠር ባህሎችን የሚከተሉ የአንድ ሀገር ዜጎች ወደ ከተማ መጥተው በጋራ መኖር ሲጀምሩ የሚተገብሩት የጋራ የህይወት ስልት ወይም ዘይቤ ነው። በዚህም ምክንያት ከተማ ፈጠር ባህል ዋናው መዳወሪያው ከተማ ውስጥ ሆኖ በጥቅሉ ግን የመላውን ህዝብ ያኗኗር ስልትና ጠባይ የሚወስን ነው። ይህ ባህል ከሀገራት ወሰን ሊያልፍም ይችላል። ኢትዮጵያ ብዙ ባህሎች መናኸሪያ ሀገር ነች። ብሔሮች፣ አካባቢዎች፣ መልካ ምድሮችና ሃይማኖቶች ልዩ ልዩ ያኗኗር ስልቶችና የኑሮ ቀለም የተፈጠሩባት ሀገር ነች። ልዩ ልዩ ማህበረሰቦች ለረጅም ዘመናት ባደረጓቸው የትብብርና የሽኩቻ ግንኙነቶች ምክንያት ባህሎች የጋራ ቀለምና እሴት ፈጥረዋል። አዎንታዊ የሆኑት የጋራ ቀለምና እሴቶች በዘመናዊ ኢኮኖሚያዊና ፖለቲካዊ መስተጋብሮች ዳብረውና ጎልተው እንዲወጡ፣ መታረም የሚገባቸው ደግሞ በአግባቡ እየታረሙና በተሻሉ ስልቶችና ዘይቤዎች እየተለኩ እንዲመጡ ብዙ የቤት ስራዎች ከፊታችን ይጠብቁናል። ከተማ ፈጠር ባህል በኢኮኖሚውና ፖለቲካዊ እድገቶች እየተቀረጸና እየጎለበተ የሚመጣ በመሆኑ በእነዚህ ዘርፎች የምናደርጋቸው እንቅስቃሴዎች ዘላቂ ሀገራዊ ማንነት ላይ የሚኖራቸው ፋይዳ በቀላሉ የሚታይ አይደለም። ባህል ከኢኮኖሚያዊና ፖለቲካዊ እንቅስቃሴዎች ባሻገር በውጭ ግንኙነት ስራዎችና ስልቶች ላይ የሚመሰረት ነው። ስለሆነም በአጠቃላይ በተለያዩ ዘርፎች የምናደርጋቸው እንቅስቃሴዎች የመጨረሻ መዳረሻቸውና ዘላቂ አሻራቸው በባህል አማካኝነት በትውልድ ላይ የሚንጸባረቅ ይሆናል። ስለሆነም በተለያዩ ዘርፎች የምናደርጋቸው እንቅስቃሴዎች ከባህል ጋር ያላቸውን ትስስር መለየትና ተገቢውን የባህል ግንባታ መንገድ መቀየስ አስፈላጊ ነው። የትውልድ ጠባይና ማንነት የሚቀረጸው በባህል በመሆኑ በባህል ረገድ የምንቀይሳቸው አቅጣጫዎች በትውልድ ላይ ምን አይነት አሻራ ያሳርፋሉ የሚለውን አስቀድሞ በጥንቃቄ መመርመር ያስፈልጋል።
ይህም ከቁሳዊ ነገሮች ባሻገር የትውልድን ሴቶችና አስተሳሰብ የሚገነባ የባህል ግንባታ ስትራቴጂዎችን መተግበርን ይጠይቃል። ባህልና ስልጣኔ ሁለት የተሳሰሩ ጉዳዮች ናቸው። ሁለቱን ጽንሰ ሐሳቦች እየቀያየሩ መጠቀምም የተለመደ ጉዳይ ነው። ለምሳሌ የአክሱም ስልጣኔ፣ የሐረር ስልጣኔ፣ የጊቤ ስልጣኔ፣ የማያ ስልጣኔ፣ የቻይና ስልጣኔ፣ የአዜቲክ ስልጣኔ፣ የፋርስ ስልጣኔ ወዘተ የሚሉት ገለጻዎች በሌላ አነጋገር የእነዚህን አካባቢዎች ህዝቦች የኑሮ ቀለምና ቅርጽ የሚያመለክት ነው። ይህም ማለት በእነዚህ አካባቢዎች የሚኖር ህዝብ በሌላው አካባቢ ከሚኖር ህዝብ የተለየ የራሱ መለያ የሆነ የአኗኗር ዘይቤ ያለው ማለት ነው። ስለሆነም ስልጣኔ አንዱ የባህል እድገት ማሳያ ሲሆን ከጥቅል የባህል ብያኔ የሚለየውም በቁሳዊና በምናባዊ ይዘቱ የዳበረና የተራቀቀ በመሆኑ ነው። ስልጣኔ ባህልን ማሳደጊያ መንገዱ ሲሆን፣ ባህል ደግሞ የስልጣኔ ግቡ ነው። የስልጣኔ ግብ የሰለጠነና የዳበረ ባህልን መፍጠር ነው። ባህል በዋናነት እኛ ምን እንደሆነን የሚገልጽ ሲሆን፣ ስልጣኔ ደግሞ በዋናነት እኛ ምን እንዳለን የሚያሳይ ነው። ባህል ያለ ስልጣኔ ሊኖርና ሊያድግ ይችላል። ስልጣኔ ግን ያለ ባህል ሊኖርና ሊያድግ አይችልም። የሰው ልጆች ኢኮኖሚያዊ፣ ፖለቲካዊና ማህበራዊ እንቅስቃሴዎች እየጎለበቱና እየተራቀቁ ሲመጡ እነሱን ተከትሎ የሚፈጠረው የሰው ልጅ አኗኗር ስልት ወይም ባህል እየተቀየረ ይመጣል። ኢኮኖሚያዊም ሆነ ፖለቲካዊ እድገቱ የመጨረሻ ማረፊያውና ዘላቂ ቤቱ ባህል ነው። በባህል ውስጥ ያልሰረጸ እድገትና መራቀቅ ዘላቂነት ስለሌለውና የህዝብ ጠባይና ማንነት ስለማይቀርጽ ስልጣኔ ነው ለማለት ያስቸግራል። በመሆኑም ኢኮኖሚያዊና ፖለቲካዊ እድገቶች በህዝብ አስተሳሰብ አኗኗርና ሴቶች ውስጥ ሰርጸው ዘላቂ አሻራቸውን ሲያስቀምጡ፣ የህብረተሰቡን የኑሮ ምቾትና ጥራት ሲያሳድጉ የአንድን ሀገር ወይም የአንድን ህብረተሰብ ስልጣኔ ያሳያሉ። በባህል መሰረት ላይ የጸና እድገት በማንኛውም አጋጣሚ ቢንገጫገጭ ተመልሶ የመምጣት እድል ይኖረዋል። ባህል የህብረተሰብ ስብዕና የሚቀረጽበት ነው። ስብዕናው እስካለ ድረስ ኢኮኖሚያዊና ፖለቲካዊ እድገቶችን በማንኛውም የታሪክ ምዕራፍ ላይ መልሶ ማምጣት አይሳነውም። ስለሆነም በትውልድ ቀረጻ ሂደት አንዱና ዋናው ጉዳይ ሀገራዊ ባህልን በመቅረጽና በማጎልበት በትውልድ ጠባይ ላይ ዘላቂ አሻራ ማሳረፍ ነው። የሰው ልጆች የሚፈጥሯቸው ቁሳዊ ሀብቶችና እድገቶች ሁሉ የመጨረሻ ዱካቸው የሚታተመው በባህል ላይ ነው። ሰዎች ችግሮቻቸውን የሚፈቱባቸው መንገዶች፣ የቡድን ህይወታቸውን የሚመሩባቸው ወይም ፖለቲካዊና ማህበራዊ ህይወታቸውን የሚያስተዳድሩባቸው ስልቶች፣ ግጭቶቻቸውን የሚፈቱባቸው ዘዴዎች፣ ዓለምንና የሰው ልጅን የሚረዱባቸው መንገዶች ወዘተ ቁስ ተሻጋሪ የባህል አሻራዎች ናቸው። ማንኛቸውም የባህል ክዋኔዎች እንዲሁ ከመሬት የሚበቅሉ አይደሉም። በሰው ልጆች አእምሮ ተጸንሰው የተወለዱና በጊዜ ሂደት የዳበሩ የአኗኗር ስልቶች ናቸው። እነዚህ ክዋኔዎች ደግሞ በቁሳዊ እድገቶች ተጀምረው ፍጻሜያቸውን በላዕላይ መዋቅሮች ማለትም በዘላቂ አስተሳሰብና ልማድ ላይ የሚያሳርፉ ናቸው። አንዳንድ ህብረተሰብ በቶሎ ቁሳዊ ፍላጎቱ ረግቶ ወደ ቁስ ተሻጋሪ እሴቶች ስለሚያድግ ሀሳባዊና መንፈሳዊ ልዕልናው ከቁሳዊ ሀብቱ ይልቃል። አንዳንድ ህብረተሰብ ደግሞ በቁሳዊ ፍላጎቱ ላይ ረጅም ጊዜ ስለሚያጠፋ ቁሳዊ ሀብቱ ከመንፈሳዊ እሴቶቹ ይልቃል። በሁለቱም ሁኔታዎች ግን የቁስ ተሻጋሪ እሴቶች መዳበር በቅድሚያ የቁሳዊ ሀብት እድገትና የቁሳዊ ፍላጎት መርካትን የሚፈልግ ጉዳይ መሆኑን በደምሳሳው መገንዘብ ይቻላል። ለቁሳዊም ሆነ ለሀሳባዊና መንፈሳዊ እድገቱ ግን ዋናው ጉዳይ የእሴት ግንባታ ሂደቱ ነው። ይህም ማለት አንድ ህዝብ ከፍ ያለ ዋጋ የሚሰጠው ለምንድን ነው የሚለውን ጥያቄ የሚመልስ ነው። ለነጻነት ከፍተኛ ዋጋ የሚሰጥ ህዝብ የማንነቱ ስሪትና የስኬቱ መጠን የሚታየውና የሚመዘነው ይህንን እሴቱን ባስከበረበት መጠን ነው። ለሰላም ከፍተኛ ዋጋ የሚሰጥ ህዝብ ባህላዊ ስልቶቹ የሚዳብሩትና የስኬቱ መጠንም ሊመዘን የሚችለው በፈጠረው ሰላማዊ ባህል ወይም ባዳበረው የግጭት መፍቻ መንገድ መጠን ነው። ለምግብ ከፍተኛ ዋጋ የሚሰጥ ህዝብ የአኗኗር ስልቶቹና የስኬቱ መጠን የሚቃኙትና የሚመዘኑት ከምግብ ጋር በተያያዙ ባህላዊ ክዋኔዎቹ ልክ ነው። ስለዚህ ዋናው ጥያቄ ለነገሮች የምንሰጠውን ዋጋ የምንወስነው እንዴት ነው? ወይም እሴቶቻችንን የምንፈጥረው በምን ምክንያት ነው የሚለው ነው። ለነገሮች የምንሰጠው ዋጋ ወይም እሴት ለነገሮቹ የምንከፍላቸውን መስዋዕትነትና ነገሮቹን ለማግኘት የምናደርገውን ጥረት ያመላክተናል። አንዳንዱ ሀገር በጦር አቅሙ፣ ሌላው በህንፃ ግንባታ፣ በዜጎች ምቾት ወይም በአስተዳደር ወዘተ በተለያዩ ጉዳዮች ዙሪያ የሚኖረው ስኬት ለጉዳዮቹ የሚሰጠውን ዋጋ ወይም እሴት የሚያመላክት ነው። በግለሰብ ደረጃ ለእውቀት፣ ለገንዘብ፣ ለስልጣን፣ ለበጎ አድራጎት ወይንም ለዝና ዋጋ በሚሰጡት ነገር ዙሪያ ጥረት እንደሚያደርጉና በዛ ዙሪያ ስኬት እድል እንዳላቸው የሚያመላክት ነው። በህብረተሰብ ደረጃም የአንድ ሀገር ህዝብ ለነገሮች የሚሰጠው ዋጋ ወይም እሴት በነገሮቹ ዙሪያ የሚኖረውን ስኬትና ተሞክሮ ያመላክታል። እሴት የባህል ጭማቂ ነው። የሰው ልጅ በተደጋጋሚ ህይወቱ ካገኛቸው ተሞክሮዎች በመነሳት እሴቶቹን ይቀርጻል። እሴቶች ማህበረሰቡ ተደጋጋፊ፣ ተጣጣሚና ተግባቢ የሆነ ህይወት እንዲኖረው የሚያስቀምጣቸው ደረጃዎች ናቸው። እሴቶች በአንድ ማህበረሰብ ዘንድ ትክክል ወይ ትክክል ያልሆነ፣ ተቀባይነት ያለው ወይም የሌለው፣ ጥሩ ወይም መጥፎ፣ የሚፈቀድ ወይም የሚከለከል፣ ቆንጆ ወይም አስቀያሚ ወዘተ የሚመዘኑበት ሚዛን ነው። እሴት በአንድ ወይም በተከታታይ ክስተቶችና አጋጣሚዎች ምክንያት ሊፈጠር ይችላል።
የአንድ ፈታኝ ጦርነት መከሰት ወይም በተከታታይ ለጦርነት ተጋላጭ መሆን አንድ ህዝብ የጀግንነት እሴትን እንዲያዳብር ወይም ለጀግንነት ከፍ ያለ ዋጋ እንዲሰጥ ሊያደርገው ይችላል። የኢኮኖሚ ቀውሶች ወይም ወረርሽኞች ወይም የረሃብ አደጋዎች የሀገራትን እሴት የመወሰን ኃይል አላቸው። በኢኮኖሚ ቀውስ ወይም በረሃብ የተመታ ሀገር ለኢኮኖሚ ወይም ለምግብ ትልቅ ዋጋ የመስጠት አዝማሚያ ይኖረዋል። እሴቶች በእንዲህ አይነት ታሪካዊ አጋጣሚ የጎለበቱ ሊመጡ የሚችሉ ቢሆኑም የእሴቶች መፈጠር መጎልበትና መስፋፋት በባህል ለውጥ ላይ የተመሰረተ ነው። ለምሳሌ መጻሕፍት ያሉበት፣ ጸሐፊዎች የበዙበት፣ ቤተ መጻሕፍት የተበራከቱበት፣ ማንበብ የየዕለት ተዕለት ክዋኔ የሆነበት፣ ጋዜጦች የሚነበቡበት፣ የትምህርት ተቋማት የተጠናከሩበት ሀገር ለእውቀት ከፍ ያለ ዋጋ ሊሰጥ እንደሚችል መገመት ይቻላል። ይህም ማለት ከእውቀት ጋር የሚገናኙ ባህላዊ ክዋኔዎች ሲኖሩ የእውቀት እሴት ይጎለብታል ማለት ነው። የስፖርት ትጥቅ በገበያ ላይ ሲጎለበትና የስፖርት ትጥቅ መልበስ ፋሽን ሲሆን ስፖርታዊ እንቅስቃሴዎች ከፍ ያለ ዋጋ ያገኙ ይመጣሉ። የመዝናኛ ቦታዎች ሲበራከቱና ሲስፋፉ እንዲሁም የመዝናኛ አይነቶች ቁጥር ሲጨምር የመዝናናት እሴት እየጨመረ ይሄዳል። በአንጻሩም በቁሳዊም ሆነ የቁሳዊ ምርቶች ውስጥ ባህልና እሴት አንዱ አንዱን እየመገበ የሚሄድ መሆኑን በቀላሉ መገንዘብ ይቻላል። የመዝናናት እሴት ከተፈጠረ በኋላ የመዝናኛ ስፍራዎች እየበረከቱ መምጣታቸውና የመዝናናት ባህል እየጎለበተ መምጣቱ አይቀሬ ነው። የፍቅር ሙዚቃዎችና ግጥሞች የበዙበት ባህል የፍቅር እሴትን እያጎለበተ እንደሚሄድ ሁሉ የፍቅር እሴት የጎለበተበት ህዝብ ደግሞ ከፍቅር ጋር የተገናኙ ባህሎችን እየፈጠረና እያስፋፋ መሄዱ የሚጠበቅ ነው። ይህ የእሴቶቻችን የባህል ውርርስ የሚነግረን አንዱና ዋናው ቁም ነገር በባህል ግንባታ ወይም የምንሰራቸው ስራዎች ዘላቂ ተጽዕኖ እንዲኖራቸው ከፈለግን ምን እሴት እየፈጠሩ ነው የሚለውን ማጤን እንደሚገባ ነው። ኢኮኖሚያዊና ፖለቲካዊ እንቅስቃሴዎችና ምርቶቻችን ባህልን እየፈጠሩ ሲመጡ ባህሉ ደግሞ እሴትን እየፈጠረ ይመጣል። ጋዜጦች፣ ቴሌቪዥን፣ ኢንተርኔት ሲስፋፋ የሚፈጠረው የተግባቦት ባህል የነጻነት እሴትን እያጎለበተ እንደሚሄድ መገንዘብ ይቻላል። ስለሆነም ሚዲያዎች ከተስፋፉና የመገናኛ ብዙሃን ባህል ከዳበሩ በኋላ የነጻነት እሴት ሊፈጠር እንደሚችል አስቀድሞ መረዳት አስፈላጊ ነው። ኢንተርኔት በየዕለት ህይወታችን ውስጥ ሲገባና ኢንተርኔትን መጠቀም ባህላችን ሲሆን በውስጡ የእኛን እሴት እየገነባ እንደሚሄድ መገንዘብ ይቻላል። የፋሽን ልብሶች በብዛት መጠቀም ስንጀምርና የፋሽን ባህል ሲስፋፋ በውስጡ የቅንጦት እሴትን ወይም ከፋሽኖቹ ባህሪ ጋር የተያያዙ ሌሎች እሴቶችን እያሰረጸ ይመጣል። ምርጫን የፖለቲካ ባህላችን አካል ስናደርግ የምርጫ ባህል የፉክክር እሴትን እያጎለበተ እንደሚሄድ መገንዘብ ይቻላል። ይህም ከኮንፊሽሳዊው የምስራቁ የትብብር እሴት ይልቅ ለሶቅራጠሳዊ የምዕራቡ የፉክክር እሴት መዳበር ትልቅ አስተዋጽኦ ይኖረዋል። ጠንካራ የድምፅ ህግ ወጥቶ ቢተገበርና በየቦታው ሙዚቃዎችን መክፈት ወይም ሃይማኖታዊ ስርዓቶችን ከፍ ባለ ድምፅ ማከናወን ከባህላችን ቢወጣ በህዝቡ ውስጥ ሊፈጠር የሚችለው እሴት ምንድን ነው ብለን መጠየቅ ይኖርብናል። እያንዳንዱ ፖለቲካዊና ኢኮኖሚያዊ እንቅስቃሴ የመጨረሻ መዳረሻውና ዘላቂ ተጽዕኖ የማድረጊያ መንገድ እሴት መፍጠር ነው። በፖለቲካዊና ኢኮኖሚያዊ እንቅስቃሴዎች የሚፈጠረው ባህል የመጨረሻ ጽኑ መሰረት ላይ የሚቆመውና ዘላቂ ተጽዕኖ የሚኖረው እሴቶችን መፍጠርና ማስረጽ ሲችል ነው። ማንኛውም የፖለቲካ ስርዓት፣ አስተሳሰብ፣ ርዕዮተ ዓለም ወይም ፖሊሲ አድጎ ፍሬ ማፍራት የሚችለው በእሴቶች ላይ ሲጠበቅ ነው። በኢትዮጵያ ከ1960ዎቹ ጀምሮ የተፈጠረው የፖለቲካ ባህል የእኩልነት እሴትን እያጎለበተ መጥቷል። ይህም የነጻነት እሴትን አብልጦ ለሚፈልገው የሊበራል ዲሞክራሲ ሳቢ ምቹ አይደለም። በአንጻሩ ሊበራል እሴቶች በዳበሩበት ወይም ለነጻነት ትልቅ ዋጋ በሚሰጠው የአሜሪካ ህዝብ ውስጥ ሶሻል ዲሞክራሲን ወይም ሌላ መሰል ርዕዮቶችን ተክሎ ማብቀልና ማሳደግ አስቸጋሪ ነው። የጉልበትና የመሸነፍ እሴቶች በጎለበቱበት ማህበረሰብ ውስጥ የምክክርና የድርድር ፖለቲካ ውጤታማነቱ አስቸጋሪ ይሆናል። የመቻቻል እሴት ባልዳበረበት ህብረተሰብ ውስጥ ሰላማዊ የፖለቲካ ምህዳር መፍጠር ወይም ብሔራዊ መግባባት ማስፈን አስቸጋሪ ነው። ግላዊ ስኬት ዋና እሴት በሆነበት ሀገር ውስጥ የሀገር ኢኮኖሚ የሚያሳድግ የፖለቲካና ማህበራዊ ስርዓት መዘርጋት እጅግ ከባድ ነው። ድብቅነት ትልቅ እሴት በሆነበት ህዝብ ውስጥ ተጠያቂነት ያለበትና በንግግር የሚመራ መንግስታዊ ስርዓት መዘርጋት ትልቅ ፈተና ነው። ሀገራችን በኢኮኖሚውና ፖለቲካዊ እንቅስቃሴዋ ለስኬት እንድትበቃ እንቅፋት የሆኑትን ባህላዊ መሰረቶች ተመልክቶና መርምሮ በመቀየር ለህልውናዋ ፈተና የሆኑትን እሴቶች በመለወጥ የምንፈልጋትን የበለጸገችና ሰላማዊት ኢትዮጵያውን ለማድረግ የሚያስችሉ እሴቶች በትውልድ ልብ ላይ እንዲጸኑ መደረግ አለባቸው። መጪው ትውልድ የመቻቻል እሴትን ያዳበረ፣ የወንድማማችነት እሴትን የገነባና ለአርበኝነት ትልቅ ዋጋ የሚሰጥ እንዲሆን የባህል ግንባታ ስራዎቻችን ትልቅ ሚና መጫወት ይኖርባቸዋል። ለኢኮኖሚያዊም ሆነ ለፖለቲካዊ ስራዎቻችን ስኬት ደግሞ ለማምረት ዋጋ የሚሰጥ ስራንና ታታሪነትን የሚያስቀድም ለመስጠትና ለማበረከት የሚኖር ትውልድ መገንባትና በአጠቃላይ አምራችነትን ሀገራዊ እሴት ማድረግ ያስፈልጋል። መጪው ትውልድ የዳበረ ከተማ ፈጠር ባህል እንዲኖረውና ለሀገራችን ህልውና መሰረት የሚሆኑ እሴቶችን በትውልድ ውስጥ ለመገንባት ጥበብ እጅግ መሰረታዊ ጉዳይ ነው። የአንድ ሀገር ህዝብ የየዕለት ተዕለት ክዋኔዎች የሚፈጠሩት፣ ልማዶችና አስተሳሰቦች የሚቀረጹት፣ እሴቶች የሚገነቡት፣ በአጠቃላይ ባህል የሚፈጠረው ዜጎች በቁስ በክዋኔ ወይም በሀሳብ ሲማረኩና የኑሯቸው አካል ሲያደርጉት ነው። ይህንን የመማረክ ሂደት ደግሞ የሚያቀላጥፈው ዋና መንገድ ጥበብ ነው።
አንድን ቁስ ከዋኔ ወይም ሐሳብ ሰዎች በቀላሉ የሚቀበሉት ከጉዳዩ አስፈላጊነት ወይም ጥራት አንጻር ብቻ አይደለም ወይም ደግሞ ጉዳዮቹ ተደራሽ ሆኖ በገበያና በሌላ መንገድ መቅረባቸው ብቻ የባህላችን አካል አያደርጋቸው ይልቁንም እነዚህን የባህል መገለጫዎች እንድንማረክባቸው ወይም የተለየ ዋጋ እንድንሰጣቸው የሚያደርገን አንድ ቀልጣፋና ፈጣን የእሴት መፍጠሪያ መንገድ አለ እሱም ጥበብ ነው የጥበብ ስራዎች ማለት ሙዚቃዎች ፊልሞች ስዕሎች ኪነ ህንጻዎች ውዝዋዜዎች ስነ ጽሁፎች ስነ ቃሎች የተለያዩ ጥበባዊ ኩነቶችና ክዋኔዎች በታዳሚው ዘንድ ያላቸው እሴት የመፍጠር አቅም በቀላሉ የሚገመት አይደለም ሀገራት በጥበብ ስራዎች ዘላቂ እሴትና የጋራ ማንነት ገንብተዋል አስተሳሰብና የህይወት ዘይቤን አንጸዋል በዘላቂነትም የትውልድን እሴቶች በመገንባት ዘላቂ ሀገራዊ መግባባትና መሰናሰል ፈጥረዋል ከዚያም ሲያልፍ ሀገር ተሻግረውና ባህር አቋርጠው በተለያዩ ሀገራት ላይ የሚጎለብቱ የተለያዩ እሴቶች በጥበብ አማካኝነት የስርጭትና የተቀባይነት አድማሳቸውን የሚያሰፉ ናቸው ጥበብ የአንድን ሀገር ታሪክ አመጋገብ ወግና ስርዓት በቀላሉ ለህዝብ ተደራሽና ማራኪ አድርጎ በማቅረብ የህዝብን አስተሳሰብና ክዋኔዎች የመቅረጽ ኃይል አለ የብዙ ጀግኖች ገድል የብዙ ወግና ስርዓቶች ቀደም ተከተልና ክዋኔ የብዙ አስተሳሰቦችና ተረክቶች ዘት የእምነት መግለጫ ክዋኔዎቻችን በጥበብና በጥበባውያን ተጽዕኖ ምክንያት የመስረጽ አቅሙ ከፍተኛ ነው ጥበብ የባህል ወኪል ነው በዚያው ልክ ደግሞ ጥበብ ባህልን ይፈጥራል የተፈጠረውንም ያጎለብታል ከሁሉም በላይ ጥበብ ለስሜት ቅርብ በመሆኑ በቀላሉ የሰዎችን ባህልና እሴት የመቅረጽ አቅም አለው ጥበብ ብቻ ሳይሆን ጥበበኞችን በግል የህይወት ዘይቤያቸው ባህልን የመፍጠርና እሴትን የማስረጽ ችሎታ አላቸው ጥበብና ጥበበኞች የነኩት ነገር በትውልድ ልብና ልማድ ውስጥ ሳይሰርጽ ትኩረት ሳይስብና ሳይለመድ የመቅረት እድሉ ትንሽ ነው የመደመር ትውልድ አብይ አህመድ